ዳዊት ጽጌ በአሜሪካ ደማቅ አቀባበል ተደርጎለታል። ታዋቂው ድምጸ መረዋው የባላገሩ አይደል አሸናፊው ዳዊት ጽጌ ከብዙ የአሜሪካ ቪዛ ሙከራ በኋላ ኮንሰርቱን ሊያቀርብ አሜሪካ አትላንታ ገብቷል። እዛም ሲደርስ ዳዊትና ባንዱ እንደ አዲስ ሙሽራ ደማቅ አቀባበል ተደርጎላቸዋል። ኤርፖርት በመገኘት ምን ነው ሸዋና ቡድኑ የሚገባቸውን አቀባበል በአማረ መስተንግዶ አድርጎላቸዋል። ዳዊትና ባንዱ በጁላይ 5 የፊታችን አርብ ቀጠሮ ሰጥተው በአትላንታ ኮስሞፖሊታን ፕሪሚየር እንገናኝ ብለዋል። አንጋፋው ገጣሚና ደራሲ ነቢይ መኮንን አረፈ። አንጋፋው ገጣሚ ተርጓሚና ደራሲ ነቢይ መኮንን ባደረበት ህመም በህክምና ሲረዳ ቆይቶ በዛሬው ዕለት ከዚህ ዓለም በሞት ተለይቷል። ገጣሚና ደራሲ ነቢይ መኮንን ስውር ስፌት ቁጥር 1 እና 2 የግጥም መድበሎችን ጨምሮ በርካታ የግጥም ስራዎችን በተለያዩ መድረኮች በማቅረብ ይታወቃል። የኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻ መጽሐፉም ተጠቃሽ ስራው ነው። በአሜሪካዊቷ ደራሲ ማርጋሬት ሚሼል ተደርሶ በመላው ዓለም ከፍተኛ ተነባቢነት ያገኘውን ጎን ዊዝ ዘ ዊንድ የተሰኘውን ረጅም ልቦለድ ነገም ሌላ ቀን ነው በሚል ርዕስ ተርጉሞ አስነብቦናል። የአዲስ አድማስ ጋዜጣ መስራች ከሆኑት አንዱ የሆነው ነቢይ መኮንን ጋዜጣዋን በዋና አዘጋጅነት በመምራትና በርካታ መጣጥፎችን በማሳተም ተወዳጅ የስነ ጽሑፍ ስራውን ለኢትዮጵያ እና ለዓለም አበርክቷል። በነቢይ መኮንን ድንገተኛ ህልፈት የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቹ፣ ወዳጆቹና አድናቂዎቹ ከልብ መጽናናትን እመኛለሁ።